ሰላም ሰላም ተማሪዎች እንዴት ናችሁ? በዚህኛው ክፍለ ጊዜያችን ስለአሲድ እናያለን። በመጀመሪያ ሰብስታንስን አየን። ሰብስታንስን በተለያየ ጉራ ከፋፍለን አየን። ሚክስቸር እና ድብልቅ እና ፒዩር ሰብስታንስ ብለን ፈርዘር ፒዩር ሰብስታንስን ኤሌመንት ኤንድ ኮምፓውንድ ብለን አይተናል። በኤሌመንት ስር ብረቶችን ብረት ያልሆኑትን አይተናል። ከዛ ቀጥለን ኮምፓውንድን አይተናል። በኮምፓውንድ ስር ኦክሳይድስ አይተናል። ኦክሳይዶች ንጥረ ነገሮች ከኦክሲጅን ጋር ሆኖ የሚሰጡት ውህድ እንደሆነ አይተናል። አሁን ቀጥለን የምናየው ደግሞ አሲድስ ነው። አሲድ ኦክሳይድን ስናይ ሁለት አይነት ኦክሳይዶችን አይተናል። ሜታሊክ ኦክሳይድ ኤንድ ነን ሜታሊክ ኦክሳይድ። ሜታሊክ ኦክሳይድ ብንላቸው ብረታማ ንጥረ ነገሮች ከኦክሲጅን ጋር ሆኖ የሚሰጡትን ነው። ነን ሜታሊክ ኦክሳይድ ብንለው ብረት ያልሆኑ ንጥረ ነገሮች ከኦክሲጅን ጋር ሆኖ የሚሰጡን ኮምፓውንድን ነው። አሁን እነዚህን እናያለን። ነን ሜታሊክ ወይም ብረት ያልሆኑ ንጥረ ነገሮች ከኦክሲጅን ጋር ሆኖ ነን ሜታሊክ ኦክሳይድ ይሰጣሉ። እነዚህ ነን ሜታሊክ ኦክሳይዶችን ከውሃ ጋር ስናዋሄድ ወይም ብረታማ ያልሆኑ ኦክሳይዶች ላይ ውሃ ስንጨምርበት አሲድን እናገኛለን። ስለነዚህ እናያለን። አሁን ወደ አሲድ ከመግባታችን በፊት እስቲ ስለ ነን ሜታሊክ ኦክሳይዶችን እናስታውሳቸው። ፔሪዮዲክ ቴብል ላይ እዚህ ጋር እንደምታዩቸው ንጥረ ነገሮች ብረት ያልሆኑ ናቸው። ብረታማ ያልሆኑ ንጥረ ነገሮች ናቸው። እነዚህ ብረት ያልሆኑ ንጥረ ነገሮች ከኦክሲጅን ጋር ሲዋሃዱ ኦክሳይዶችን ይሰጣሉ። ብረታማ ያልሆኑ ኦክሳይዶች ነን ሜታሊክ ኦክሳይዶችን ይሰጣሉ። እነዚህ ነን ሜታሊክ ኦክሳይዶች ከውሃ ጋር ሪያክት ሲያደርጉ አሲድን ይሰጣሉ ማለት ነው። እዚህ እንደነገርኳችሁ በዚህ በቀኝ በኩል ፔሪዮዲክ ቴብል ላይ ያሉት ብረታማ ያልሆኑ ንጥረ ነገሮች ናቸው። እነዚህ ደግሞ ብረታማ የሆኑ ናቸው። ስለዚህ ብረታማ ያልሆኑ ንጥረ ነገሮች ከኦክሲጅን ጋር ሪያክት አድርገው ነን ሜታሊክ ኦክሳይድ ይሰጣሉ። እነዚህ ነን ሜታሊክ ኦክሳይዶች ወይም ብረታማ ያልሆኑ ኦክሳይዶች ናቸው ከውሃ ጋር ሲደባለቁ አሲድ የሚባል ኮምፓውንድ የሚሰጡ። ብረታማ ያልሆኑ ኦክሳይዶች ከውሃ ጋር ሪያክሽን ሲፈጥሩ አሲድን ይሰጣሉ። ፎርምድ ዌን ነን ሜታሊክ ኦክሳይድ ሪያክት ዊዝ ወተር። ስለዚህ አሁን ለምሳሌ አሁን ፔሪዮዲክ ቴብል እንዳያችሁት ሳልፈር ነን ሜታል ነው፣ ብረት ያልሆነ ነው። ከኦክሲጅን ጋር ሆኖ ሳልፊሪክ አሲድ ይሰጠናል፣ ሳልፈር ዳይኦክሳይድ ይሰጠናል። ይቅርታ፣ ይሄ ሳልፈር ዳይኦክሳይድ ነን ሜታሊክ ኦክሳይድ ነው። ይሄ ነን ሜታሊክ ኦክሳይድ ላይ ውሃ ስንጨምርበት ሳልፊሪክ አሲድ የሚባል ጠንካራ ኃይለኛ አደገኛ አሲድ ይሰጠናል። ይሄ ሳልፊሪክ አሲድ ብዙ የመኪና ባትሪ የሚሞላበት ነው። ከባድ አደገኛ አሲድ ነው። ሌላ በተጨማሪ ሃይድሮጂን ከነን ሜታሎች ጋር ሲሆን ሃይድሮጂን አሲድ ወይም ሃይድሮጂን ያለባቸውን አሲዶች ይሰጣል፣ አሲድ ይሰጣል ማለት ነው። ለምሳሌ ሃይድሮጂን ከክሎሪን ጋር ሲሆን ሃይድሮክሎሪክ አሲድ ይሰጣል። ሃይድሮጂን ከብሮሚን ጋር ሲሆን ሃይድሮ ብሮሚክ አሲድ ይሰጣል ማለት ነው። እዚህ ነን ሜታሎች ከሃይድሮጂን ጋር ሆኖ አሲድ ይሰጣሉ። ስትሮንግ ከባድ አሲዶች ሃይድሮክሎሪክ አሲድ የሚባል በጣም ጠንካራ አሲድ ነው። ሰውነታችንም ያመነጨዋል ይሄንን ሃይድሮክሎሪክ አሲድን። ለዳይጀሽን በጣም አስፈላጊ አሲድ ነው። በመጠኑ ግን ላቦራቶሪ ሲንተሳይዝ የሚደረገው በጣም ከባድና አደገኛ ገዳይ አሲድ ነው ማለት ነው። ሃይድሮጂን ከብሮሚን ጋር ሲሆን ሃይድሮብሮሚክ አሲድ ይሰጣል። ይሄም ጠንካራ አሲድ። ሌላው ሃይድሮጂን ውሃ ውስጥ አሲድ ውሃ ውስጥ ሲጨመርበት ሃይድሮጂን ኤች ፕላስ የሚባል አየን ሪሊዝ ያደርጋል። ኤች ፕላስ አየን ምን እንደሆነ ስለ አናየን ካታየን ወደፊት ይማሩት አላቸው እንዳትጨነቁ። ለማንኛውም አሲድ ውሃ ውስጥ ሲጨመር ኤች ፕላስ ሃይድሮጂን አየን ሪሊዝ ያደርጋል። እነዚህ የአሲድ ባህሪያት ናቸው። አሲድ በተፈጥሮ ይገኛል። ከተለያየ ፍራፍሬ እናገኘዋለን አሲድን።
ሌላ ሌሎችን በላቦራቶሪ ውስጥ ማምረት እንችላለን። እና አሲዶች በአጠቃላይ ኮምጣጣ ናቸው። ቴስታቸው በጣም ኮምጣጣ ነው ማለት ነው። ዘይ ቴስት ሳወር ቴስት አላቸው፣ ኮምጣጣ ናቸው ማለት ነው። ለምሳሌ ሎሚ ውስጥ የምናገኘው አሲድ ሎሚ እና ብርቱካን ውስጥ የምናገኘውን አሲድ ሴትሪክ አሲድ የሚባለው እነዚህ ከፍራፍሬ የምናገኘው አሲድ ነው። እሱ ጎጂ አይደለም ማለት ነው። ሌላ የኮመጠጠ በጣም የተበላሸ ወተት ውስጥ ላክቲክ አሲድ የሚባል አሲድ ይኖራል ማለት ነው። በጣም የኮመጠጠ አሲድ ውስጥ የኮምጣጣ ቴስት የምናደርገው ላክቲክ አሲድ ስለምኖርበት ነው። ሌላ አፕል ውስጥ ማሊክ የሚባል አሲድ አለ ማለት ነው። ስለዚህ አሲዶች ከተፈጥሮ ማግኘት እንችላለን። ሌሎችን ደግሞ ላቦራቶሪ ውስጥ ሲንተሳይዝ ማድረግ እንችላለን። ላቦራቶሪ ሲንተሳይዝ የምናደርጋቸው አደገኛ ከባድ አሲዶች ናቸው። ለምግብነት ማንጠቀማቸው ናቸው ማለት ነው። ከተፈጥሮ የምናገኛቸውን ግን ጠቃሚ ናቸው ማለት ነው። ከሌመን የምናገኘው ከኦሬንጅ ሴትሪክ የሚባል አሲድ እናገኛለን። ከአፕል ማሊክ የሚባል አሲድ እናገኛለን። ሌላ ከወተት ላክቲክ አሲድ የሚባል አሲድ እናገኛለን። እነዚህ ናቹራሊ ከተፈጥሮ የምናገኛቸው ጎጂዎች አይደሉም ማለት ነው። እዚህ ላይ የምታዩት አሲድ የሚገኝባቸው ምንጮች፣ ለምሳሌ እዚህ ጋ አሁን እንዳየነው ሎሚ ውስጥ ሴትሪክ አሲድ እናገኛለን። ብርቱካን ውስጥ ሴትሪክ አሲድ እናገኛለን። ቪነገር ውስጥ አሴቲክ የሚባል አሲድ እናገኛለን። አፕል ውስጥ ማሊክ አሲድ እናገኛለን። ወተት ውስጥ ላክቲክ አሲድ እናገኛለን። የወይን ፍሬ ውስጥ አሲድ እናገኛለን። አፕል ውስጥ ማሊክ አሲድ እናገኛለን። ወተት ውስጥ ላክቲክ አሲድ እናገኛለን። የወይን ፍሬ ውስጥ ተርታሪክ የሚባል አሲድ እናገኛለን ማለት ነው። ቶማቶ ውስጥ ወይም ቲማቲም ውስጥ ኦክሳይድዎች አሲድ የሚባል አሲድ እናገኛለን ማለት ነው። ስለዚህ በተፈጥሮ የሚገኙ አሲዶች ጎጂዎች አይደሉም። ላቦራቶሪ ውስጥ ሲንተሳይዝ የሚደረጉ ላቦራቶሪ ውስጥ የምናመርታቸው ኬሚካሎች ናቸው አደገኞች እና ከባዶች። እነዚህ ችግር የለባቸውም፣ ጉዳት አያደርስም። ሌላው ስለ አሲድ ማወቅ ያለብን አሲድን እንዴት ነው ከሌላ መለየት የምንችለው ነው። አሲድን አንደኛ መለያ ቅድም እንደነገርኳችሁ ቴስት በማድረግ ነው። አሲዶች ኮምጣጣ ናቸው። አሲድ መሆኑን ኮምጣጣ መሆኑን ቴስት አድርገን ካወቅን አሲድ መሆኑን እናውቅ። እነዚህ ናቹራል ከሆኑ ነው። የተፈጥሮ ላቦራቶሪ ውስጥ እንትን የሚደረጉ በዚህ መልኩ ቼክ አይደረጉም። ቴስት ማድረግ አንችል። ምክንያቱም አሁን ለምሳሌ ኃይለኛ ሳልፊሪክ አሲድ ቴስት ብናደርግ ምላሳችን ይቆርጣል። ሃይድሮክሎሪክ አሲድ፣ ሌሎች ማንኛውም ላቦራቶሪ ሲንተሳይዝ የሚደረጉ አሲዶች ከሰውነታችን ጋር ንክኪ ሊኖራቸው አይገባ። ምክንያቱም ሰውነታችን ይቆርጣሉ ማለት ነው፣ አደገኛዎች ስለሆኑ። ግን የተፈጥሮ ከሆነ ከፍራፍሬ ምናምን የምናገኛቸውን ቴስት አድርገን ኮምጣጣ ከሆነ አሲድ እንዳለው እንገምታለን ማለት ነው። ላቦራቶሪ ውስጥ ከሆነ እንዴት ነው አሲድ መሆኑ ቼክ የምናደርገው? ሊትመስ ፔፐር ምትባል እች የምታዩት ወረቀት ማለች አለች። ብሉ ሊትመስ ፔፐር ነች። ሰማያዊ ሊትመስ ፔፐር ለዚህ ፐርፐስ ለዚህ አገልግሎት ተብላ የተዘጋጀች ነች። እሷን ለምሳሌ አሲድ መሆኑን ለማወቅ ለምሳሌ ከአሲዱ ቦትል ቀንሼ ለምሳሌ እዚህ ቢከር ውስጥ ቀንሼ እቺ ሰማያዊ ነች ሙሉ በሙሉ እሷን ሶሉሽን ውስጥ ዲፕ ሳርክ ስጨምርባት ሶሉሽን ውስጥ ጨምሬ ሰማያዊ የሆነው ወደ ሬድ ከተቀየረ ይህ አሲድ ነው ማለት ነው። ሶሉሽን የምንለው ሌላ እዚህ ውስጥ አሲድን ነው ሶሉሽን የምንለው። እዛ ውስጥ ብሉ ሊትመስ ፔፐርን ውስጥ ከትቼ ወደ ቀይ ከተቀየረ ይሄኛው ነገር አሲድ ነው ብዬ መገመት ማወቅ እችላለሁ፣ እርግጠኛ መሆን እችላለሁ። ለምሳሌ ይህን ሎሚን ለሁለት በብላ ከፍለን ይሄኛው ሊትመስ ፔፐር ውስጡ ውሃ ውስጥ ወይም ውስጠኛው ፈሳሹ ላይ ብናስቀምጥበት ሊትመስ ፔፐሩ ብሉ ወደ ሬድ ይቀየራል ማለት ነው። ምን ስላለ ነው? ሴትሪክ አሲድ ስላለ። ይሄንን
ይችን ወርቀት ማግኘት ከቻላችሁ ሎሚን ቆርጣችሁ በብላ ለሁለት ከፍላችሁ ሊትመስ ፔፐር ዛው ሶሉሽን ውስጥ ይቅርታ ዛ ፈሳሽ ውስጥ አስቀምጣችሁ ይሁድ ይችኛዋ ሰማያዊ ወደ ቀይ ነው የምትቀየረው። መጨረሻ አሲድን በፍጹም ገበያ ላይ የሚሸጡት ፋርማሲ ላይ የሚሸጡትን ኬሚካል ላቦራቶሪ ውስጥ ሲንተሳይዝ የሚደረጉትን በፍጹም እንዳትቀምሷቸው ከሰውነታችሁ ጋር ንክኪ እንዳይኖር ምክንያቱም በጣም ገዳይ እና ኃይለኛ አደገኛ ስለሆኑ ነቨር ኤቨር ቴስት ኮመርሻሊ አቬይላብል አሲድስ በፍጹም በፍጹም እነሱን ከሰውነታችን ጋር ንክኪ እንዲኖራቸው መፍቀድ የለብንም ማለት ነው። ብዙ ጊዜ በድንገት ምናልባት ላቦራቶሪ እየሰራን በድንገት ሰውነታችን ትንሽ ድሮፕ ጠብ ብልብን ቶሎ ወደ ታፕ ወደረደን በውሃ መታጠብ ነው ማለት ነው። ወይም ዊክ ቤዝ አሲድ ዊክ ቤዝ ይባላል ወደፊት ትማራላችሁ። አሲድ ለምሳሌ ከተደፋብን ሰውነታችን ላይ ቤዝ ኒውትራላይዝ እናደርጋለን ማለት ነው። ቀጥለን የምናየው ከዚህ ቪዲዮ በኋላ ቀጥለን የምናየው ስለ ቤዝ ነው እስከዛ ደህና ነው።